ሄሎ እንደምን አላችሁ? ይህ አሃ ቲዩብ ነው። ዛሬ ኬሚስትሪ የ10ኛ ክፍል ዩኒት 2 እናያለን። ኬሚስትሪ ዩኒት 2 ስለ ኮምፓውንድስ ነው። ኢንኦርጋኒክ ኮምፓውንድስ ነው። ኢንኦርጋኒክ ኮምፓውንድስ ኢምፖርታንት ኢንኦርጋኒክ ኮምፓውንድስ። እዚህ ጋር በደንብ ማየት ያለብን ነገር ኮምፓውንድ የሚባለው ነገር ራሱ በኬሚስትሪ ያው ሰብስታንስ ብለን ኤሌመንቶች ኮምባይን ሲያደርጉ ኮምፓውንድ ፎርም እንደሚያደርጉ እናውቃለን። So compounds are classified into two. Okay, compounds are classified into organic compounds and inorganic compounds. ወደ ሁለት ነው የሚከፈሉት፣ ወደ ኦርጋኒክ እና ኢንኦርጋኒክ። ሶ ኦርጋኒክ ኮምፓውንድስ ምንድን ናቸው? ኦኬ ኦርጋኒክ የምንላቸው ኮምፓውንድስ ምንድን ናቸው ብለን ካሰብን እነዚህ ኦርጋኒክ ኮምፓውንድስ most of them burn in air when heated። እሳት በሚያገኙ ጊዜ ወይ በሚሞቁ ጊዜ የሚነዱና እሳት ፎርም የሚያደርጉ ናቸው። እነዚህ ኮምፓውንድስ ሞስትሊ ከተፈጥሮ የሚገኙ ናቸው። ኦኬ they are found in nature። እነዚህ ኮምፓውንድስ ሞስትሊ ኦርጋኒክ ኮምፓውንድስ ካርበን ኮንቴኒንግ ኮምፓውንድስ፣ ካርበን ያላቸው ኮምፓውንዶች የምንላቸው ከአትክልትና ከእጽዋትና ከእንስሳት የሚገኙ ኮምፓውንዶች አብዛኛውን ጊዜ ኦርጋኒክ ኮምፓውንድስ ይባላሉ። ኢንኦርጋኒክ ኮምፓውንድ የምንላቸው አሁን የምናያቸው ኢንኦርጋኒክ ኮምፓውንዶች ግን when heated most of them melt or vaporize። ኦኬ እነዚህ ኢንኦርጋኒክ ኮምፓውንዶች ሙቀት በሚያገኙ ጊዜ ወይ ለማቃጠል በምንሞክር ጊዜ የመቅለጥ ወይም የመትነን ባህሪ ነው ያላቸው። እንደነዚህኛዎቹ እንደ ኦርጋኒክ ኮምፓውንዶቹ አይነዱም ማለት ነው። ኦኬ when heated most of the inorganic compounds melt or vaporize and they are consisted of earth። ከመሬት ማለት ከሊቪንግ ቲንግስ ሳይሆን ከራሱ ከመሬት ኦኬ የሚሰሩ ናቸው፣ ወይም መሬት ውስጥ ካሉ ማዕድናት የሚሰሩ ናቸው፣ ወይም they are made of non-living things። ኦኬ ከአትክልትና ከእንስሳት ተዋጽኦና አካል ይልቅ ነን ሊቪንግ ከሆኑ ነገሮች የሚሰሩ ኮምፓውንዶች ምን ይባላሉ? ኢንኦርጋኒክ ኮምፓውንዶች ይባላሉ። the term inorganic is to mean non-carbon containing። ኦኬ the term inorganic is non-carbon containing። ኢንኦርጋኒክ የሚለው ተርም ራሱ ካርቦን የሌለበት ማለት ነው። ኦኬ ካርቦን የሌለበት ነው። ሂር እዚህ ጋር በጣም መጠንቀቅ ያለባችሁ ነገር ምንድን ነው? ኦል ካርቦን ኮንቴን የማያደርጉ ወይም ደግሞ ሁሉም ካርቦን ኮንቴን የሚያደርጉ ነገሮች ኦርጋኒክ ናቸው ማለት አይደለም። ኦኬ there are some compounds which contain carbon but they are inorganic። ለምሳሌ the term inorganic refers to non-carbon containing except carbon dioxide, carbon monoxide, carbonates of hydrogen carbonates የመሳሰሉት እነዚህ ካርበን በውስጣቸው አለ ግን they are inorganic። ኦኬ ያ ማለት ሁሉም ካርበን የያዙ ሞለኪውሎች ወይም ሁሉም ካርበን የያዙ ኮምፓውንዶች ኢንኦርጋኒክ ናቸው ማለት አይደለም። there are some exceptions like carbon dioxide, it contains carbon but it's inorganic. Carbon monoxide, it contains carbon but it's inorganic. and carbonates of hydrogen carbonate, they are inorganic። ኦኬ ለምሳሌ carbonates of hydrogen carbonate ለምሳሌ ኦኬ sodium bicarbonate። ኦኬ sodium bicarbonate this contains hydrogen, this contains carbon, sodium hydrogen carbonate or sodium bicarbonate, but this is inorganic። ካርበን ቢኖረው ኢንኦርጋኒክ ነው ማለት ነው። this is hydrogen carbonates። እነዚህ ኢንኦርጋኒክ ኮምፓውንድስ they are found in nature። ኦኬ በተፈጥሮ they are found as silicates፣ ኦኬ oxides፣ carbonates፣ sulfides፣ ኦኬ sulfates፣ chlorides፣ nitrates። እነዚህ ሞለኪውሎች ወይ እነዚህ ኮምፓውንዶች እነዚህ ኢንኦርጋኒክ ኮምፓውንዶችን ይይዛሉ ማለት ነው። ሲልኬት with metal it forms a silicate። ለምሳሌ ሶዲየም ሲልኬት ፎርም ሊያደርግ ይችላል። ኦኬ it can form sodium silicate። okay this is inorganic molecule. it can form iron oxide. this is inorganic molecule. it can form calcium carbonate or let's say sodium carbonate. this is inorganic. Sulfide, for instance iron sulfide, okay inorganic. Sulfates like magnesium sulfate, this is inorganic. Chloride, sodium chloride, this is inorganic. Nitrates, potassium nitrate. Okay, so
በእነዚህ ፎርም ሊኖር ይችላል ማለት ነው። ኦኬ ሲሊኬት ስንል ኢት ካን ቢ ሶዲየም ሲሊኬት፣ ማግኒዚየም ሲሊኬት፣ ኦክሳይድ፣ አይረን ኦክሳይድ፣ ማግኒዚየም ኦክሳይድ፣ ሶዲየም ኦክሳይድ ኦር ካልሲየም ኦክሳይድ፣ ካርቦኔትስ፣ ኦኬ ሰልፋይድስ፣ አይረን ሰልፋይድ፣ ኦኬ ማግኒዚየም ሰልፌት። እነዚህ they are inorganic compounds ወይም እነዚህ ሞለኪውሎች እነዚህ ግሩፖች ሲሊኬትስ፣ ኦክሳይድ፣ ካርቦኔት፣ ሰልፋይድስ፣ ሰልፌትስ፣ ክሎራይድስ ኤንድ ናይትሬትስ ኢን ኔቸር ኢንኦርጋኒክ ኮምፓውንዶች የሚገኙባቸው ፎርሞች ናቸው። ሶ ዝም ብለን በጥቅሉ ስናይ ኢንኦርጋኒክ ኮምፓውንድስ ካን ቢ ኦኬ ምን ሊሆኑ ይችላሉ? ኢንኦርጋኒክ ኮምፓውንድስ ካን ቢ ሜታል ኮንቴኒንግ ኮምፓውንድስ። ኦኬ ኢንኦርጋኒክ ኮምፓውንድ ምንድን ነው ስንባል ጭንቅላታችን ውስጥ ሊመጣ የሚገቡ እነዚህ 3 ነጥቦች አሉ። ኢንኦርጋኒክ ኮምፓውንድስ ካን ቢ ሜታል ኮንቴኒንግ ኮምፓውንድስ፣ ኤግዛምፕል ኮፐር ኮንቴኒንግ ኮምፓውንድስ፣ ኢት ካን ቢ አሉሚኒየም ኮንቴኒንግ ኮምፓውንድስ። እዚህም ጋር እንዳየውን ኢት ካን ቢ ፖታሲየም ኮንቴኒንግ፣ እነዚህ ሜታሎች ናቸው። ኦኬ ፖታሲየም፣ አይረን ኦር ሶዲየም ኦር let's say magnesium containing compounds. Okay, so inorganic compounds can be metal containing compounds, okay, like copper ሊኖር ይችላል፣ አሉሚኒየም፣ አይረን ሊኖር ይችላል። again inorganic compounds ምን ሊሆኑ ይችላሉ? they can be non metal containing compounds። ነን ሜታል በውስጣቸው የያዙ ኮምፓውንዶች ሊሆኑ ይችላሉ። ለምሳሌ ሶዲየም የያዙ ሊሆኑ ይችላሉ፣ ሰልፈር የያዙ ሊሆኑ ይችላሉ፣ ክሎሪን የያዙ ሊሆኑ ይችላሉ፣ ናይትሮጅን የያዙ ሊሆኑ ይችላሉ። ኦኬ inorganic compounds can be non-metal containing compounds. Again, inorganic compounds can be different group containing compounds. እነዚህ different groups የምንላቸው ሜታል ያልሆኑ non-metal የሆኑ but combination of non-metals or combination of a metal and non-metal. ለምሳሌ groups sulfate SO4 group containing compounds. Okay? ይሄ group this is SO4 minus 2 containing compounds. Or they can be nitrate group, okay, nitrate group containing compounds, or they can be carbonate, okay, carbonate group CO3 minus 2 containing compounds. ስለዚህ በጥቅሉ inorganic compounds can be metal containing፣ ብረት ነክ ነገሮች ሊሆኑ ይችላሉ፣ ብረት ነክ ነገሮች የያዙ ሊሆኑ ይችላሉ፣ የተለያዩ ግሩፖችን የያዙ ሊሆኑ ይችላሉ። okay, so this is how inorganic compounds can be. አሁን ደግሞ የምናየው classification of inorganic compounds. okay, classification እንዴት ነው የምንከፋፍላቸው? classification of inorganic compounds or classification of important inorganic compounds. inorganic compounds broadly ለአራት ይከፈላሉ። okay, inorganic compounds can be oxides, they can be acids, they can be bases or salts. okay, these are the major parts of or the major classes of inorganic compounds. ስለዚህ እኛ ኢምፖርታንት ኢንኦርጋኒክ ኮምፓውንድስ ያልናቸው በርዕሳችን ስንነሳ ያልናቸው ወይ ኦክሳይድ ናቸው፣ ወይ አሲድ ናቸው፣ ወይ ቤዝ ናቸው፣ ወይ ሶልት ናቸው ማለት ነው። ኦኬ ሶ የመጀመሪያው ኦክሳይድ ስለሆነ ኦክሳይድ ማለት ምን ማለት ነው የሚለውን እያየን እንሄዳለን። now oxides are results of reaction between elements and oxygen. okay, between elements and oxygen. ለምሳሌ if we have let's say hydrogen plus oxygen, favorable condition ካለ we form hydrogen oxide or water. okay, this is a simple reaction between hydrogen and oxygen to form water. ስለዚህ this is water or hydrogen oxide. again, if we have carbon plus oxygen, then if there is sufficient heat, then carbon dioxide or carbon monoxide is formed. ስለዚህ ይሄ ምንድነው? this is an oxide. okay, an oxide. ብረት ዛገ ስንል ፎርም የሚያደርገው ምንድነው? iron plus oxygen, this forms let's say iron oxide. okay, iron oxide. ስለዚህ ምንድነው? ይሄ iron oxide ምንድነው? this is an oxide. okay, እነዚህ በዚህ በኩል የምናያቸው ኦክሳይዶች ናቸው። meaning ምን ለማለት ነው? oxides are results of reaction between elements and oxygen. ስለዚህ ኦክሳይዶች ምንድን ናቸው? በኤሌመንትና በኦክሲጅን መካከል በሚደረግ ኬሚካል ሪአክሽን የሚፈጠሩ ነገሮች ናቸው። ኤሌመንቱ ምን ሊሆን ይችላል? ሜታል ሊሆን ይችላል፣ ነን ሜታል ሊሆን ይችላል። ኦኬ ኦር ሜታሎይድ ሊሆን ይችላል። so oxides are binary compounds containing oxygen. here አዲስ ተርም አለን
ባይነሪ ሚንስ ሳምቲንግ ሜድ አፕ ኦፍ ቱ ቲንግስ ከሁለት ነገር የተሰራ ማለት ነው። ኦኬ ኦክሳይድስ አር ባይነሪ ኮምፓውንድስ ኮንቴኒንግ ኦክሲጅን። ከሁለት ነገር ተሰርቷል። ኢትስ ባይነሪ። አንዱ ነገር ግን ምንድን ነው? ኢትስ ኦክሲጅን። ኦኬ ደ ኮመን ቲንግ ሁሉም ኦክሳይድ ውስጥ ያለ ተመሳሳይ ኤሌመንት ማለት ነው ኦክሲጅን። ደ ኮመን ቲንግ ኢን ኤቭሪ ኦክሳይድ ኢዝ ኦክሲጅን። ለምሳሌ ሂር ዊ ሃቭ ካርበን ዳይኦክሳይድ ኢት ኮንቴንስ ኦክሲጅን። ካርበን ሞኖክሳይድ ኢት ኮንቴንስ ኦክሲጅን። ሶዲየም ኦክሳይድ ኢት ኮንቴንስ ኦክሲጅን። አይረን ኦክሳይድ ኢት ኮንቴንስ ኦክሲጅን። ስለዚህ the common element in every oxide is oxygen. Okay, oxygen is a common element in every oxide. And oxygen reacts with most of the elements depending on the condition. ባለን ኮንዲሽን ተመስርቶ ከአብዛኛዎቹ ኤሌመንቶች ጋር ሪአክት ያደርጋል። ከኦክሲጅን ጋር ሪአክት የማያደርጉ ኤሌመንቶች እነማን ናቸው? ጎልድ። ኦኬ እነዚህ ኤሌመንቶች ከኦክሲጅን ጋር ሪአክት አያደርጉም። ቤተሰቦቻችሁን ጠይቁ። ለምሳሌ ብረት እንደሚዝግ እናውቃለን አይደል? ብረት ከዛገ ዝገቱ ምንድን ነው? አይረን ኦክሳይድ። ወርቅ ይዝጋል ወይ ብላችሁ ጠይቁ ቤተሰቦቻችሁን። ወርቅ ይዝጋል ወይ ብላችሁ ጠይቁ። ወርቅ ከኦክሲጅን ጋር ሪአክት አያደርግም። ስለዚህ ወርቅ አይዝግም ማለት ነው። ኦኬ ፕላቲኒየምም አይዝግም፣ ፓላዲየምም አይዝግም። ያ ማለት ከኦክሲጅን ጋር እነዚህ ሪአክት አያደርጉም ማለት ነው። ሌሎቹ ኤሌመንቶች ከኦክሲጅን ጋር ሪአክት የማያደርጉት ግሩፕ ኤት የሚባሉ ኖብል ጋስስ የሚባሉ ኤሌመንቶች ከኦክሲጅን ጋር ሪአክት አያደርጉም። ስለዚህ ኦክሲጅን ሪአክትስ ዊዝ ሞስት ከአብዛኛዎቹ ኤሌመንቶች ጋር ሪአክት ያደርጋል ኤክሴፕት እነዚህ። ኦኬ ኤክሴፕት እነዚህ። ሶ ስለ ኦክሳይድ እንደዚህ ካልን፣ ይሄን ያህል ካልን፣ ኦክሳይድ ማለት ምን ማለት እንደሆነ እንደዚህ ካልን፣ ኦክሳይድ ለስንት ይከፈላል? ስንት አይነት ኦክሳይዶች አሉ የሚለውን ደግሞ here types of oxides. Okay, types of oxides የሚለውን here oxides are classified into 5 different groups, meaning there are 5 types of oxides. ስንት አይነት ኦክሳይዶች አሉን? 5። አንደኛው አሲዲክ ኦክሳይድ ወይም አሲድ አንሃይድራይድ ይባላል። ሁለተኛው ቤዚክ ኦክሳይድ ኦር ቤዝ አንሃይድራይድ ይባላል። ሶስተኛው አምፎተሪክ ኦክሳይድ፣ አራተኛው ኒውትራል ኦክሳይድ ኤንድ አምስተኛው ፐሮክሳይድ ይባላል። ኦክሳይዶች ለስንት ይከፈላሉ? 5። ኦኬ አሲዲክ ኦክሳይድስ፣ ቤዚክ ኦክሳይድስ፣ አምፎተሪክ ኦክሳይድስ፣ ኒውትራል ኦክሳይድስ ኤንድ ፐሮክሳይድስ። ሶ እነዚህ they are said to be የመጀመሪያው it's said to be acidic oxide አሲድ አንሃይድራይድ እንላለን። this is to mean acid without water ውሃ የሌለው አሲድ ማለት ነው፣ ደረቅ አሲድ ማለት ነው። ቤዝ አንሃይድራይድ ደረቅ ቤዝ ማለት ነው። ስለዚህ ይሄ አሲዲክ ኦክሳይድ ውሃ በሚያገኝ ጊዜ ምን ይሆናል ማለት ነው? it forms an acid anhydrides or acidic oxides react with water to give acidic solution. Basic oxides or base anhydrides react with water to form acid. Amphoteric oxides are oxides okay ሁለቱንም ኔቸር ያላቸው ኦክሳይዶች ናቸው። የቤዝም የአሲድም ኔቸር ያላቸው ኦክሳይዶች ናቸው። አምፎተሪክ ኦክሳይድስ okay amphoteric oxides basic and acidic ኔቸር ያላቸው ኦክሳይዶች ናቸው። okay የቤዚክ ቤዝ ኔቸር አላቸው and acidic nature አሲዲክ ኔቸር ያላቸው ኦክሳይዶች ናቸው። they have both acidic and basic oxides. they are both acidic and basic oxides. እዚህ ጋር አሁን የምናየው ምንድን ነው? አሲዲክ ኦክሳይድስ ኦኬ ካላቸው ፕሮፐርቲ እነዚህ ኮመን ሶስቱን ኮመን የሚያደርጋቸው አንድ ፕሮፐርቲ አለ። ኦኬ አሲዲክ ኦክሳይድስ ከቤዝ ጋር ሲቀላቀሉ they form salt and water. ቤዚክ ኦክሳይድስ ከአሲድ ጋር ሲቀላቀሉ they form salt and water. Amphoteric oxides depending on the situation they again form salt and water. እነዚህም ሶልት እና ወተር ፎርም ያደርጋሉ። Amphoteric oxides ከአሲድ ጋር ሲገናኙ they act as a base. ቤዚክ ፕሮፐርቲያቸው አምፎተሪክ ኦክሳይድስ ከአሲድ ጋር ሲገናኙ ወይ ከአሲድ ኦክሳይድ ጋር ሲገናኙ አክት የሚያደርጉት እንደምንድን ነው? እንደ ቤዚክ ሰብስታንስ ቤዝ እንደሆኑ ነው አክት የሚያደርጉት። እነዚህ አምፎተሪክ ኦክሳይድስ ከቤዝ ጋር ሲገናኙ ወይ ከቤዚክ ኦክሳይድ ጋር ሲገናኙ
አሲዲክ ፕሮፐርቲ ያሳያሉ፣ ተቃራኒውን ያሳያሉ። ስለዚህ አምፎተሪክ ኦክሳይድስ ከቤዝ ጋር ሲቀላቀሉ ከአሲድ ጋር ሲቀላቀሉ they form salt and water። አምፎተሪክ ኦክሳይድስ ከቤዝ ጋር ሲቀላቀሉ they form salt and water። ከአሲድ ጋር ሲቀላቀሉም they form salt and water። ስለዚህ ካሉት አምስት ኦክሳይዶች ውስጥ እነዚህ ሶስቱ they are called acidic oxides, basic oxides and amphoteric oxides are called salt forming oxides። ኦኬ እነዚህ ሶልት ፎርሚንግ ኦክሳይድስ ይባላሉ። ሌላኛው ኒውትራል ኦክሳይድ ነው። ኒውትራል ኦክሳይድ አሲዲክም ቤዚክም ባህሪ የለው። ኦኬ እነዚህ ኦክሳይዶች they have no acidic property, they have no acidic property, no basic property። ኦኬ እነዚህ ኒውትራል ኦክሳይዶች ቁጥራቸውም ትንሽ ነው። አሲዲክም ፕሮፐርቲ የላቸውም፣ ቤዚክም ፕሮፐርቲ የላቸውም። ስለዚህ they do not react with acids, they do not react with bases to form a salt። ሪያክት አያደርጉም። ኦኬ አሲዲክ ፕሮፐርቲ የላቸውም፣ ቤዚክ ፕሮፐርቲ የላቸው። እነዚህ ፐሮክሳይድስ ደግሞ የሚታወቁት with their peroxy link። ኦኬ እነዚህ እቺን አስተካክዬ ልጻፍላችሁ። no acidity no basicity። ኦኬ አሲድን ቤዝን ባህሪ የላቸው። ስለዚህ ምን አያደርጉም ማለት ነው? they cannot እነዚህ cannot not form salt and water። ኦኬ salt and water form አያደርጉም። they cannot form salt and water። እነዚህ peroxides they are characterized with the peroxy link። ኦኬ እነዚህ ፐሮክሳይድስ ባህሪያቸው ምንድነው? ፐሮክሲ ሊንክ። ኦኬ ፐሮክሲ ሊንክ ካራክተሪስቲካቸው ይሄ ፐሮክሲ ሊንክ ምንድነው? it's the link between the oxygens። ኦኬ ሌላ ቦታ ኦክሲጅኖች እርስ በርስ አያያዙ፣ ፐሮክሳይድ ላይ ግን ኦክሲጅኖች እንደዚህ ቦንድ ፎርም ያደርጋሉ። ኦኬ ሁለት ኦክሲጅኖች ቦንድ ፎርም አድርገው ቀጣይ ሌላ ኤሌመንት ጆይን ያደርጋል ማለት ነው። ለምሳሌ ሃይድሮጂን ጆይን ካደረጋቸው ሃይድሮጂን በዚህ በኩል they form hydrogen peroxide። okay they form hydrogen peroxide። ከዚህ በተጨማሪ ፐሮክሳይድ ላይ የሚታየው ሌላ ፕሮፐርቲ ምንድነው? አሲዲክ ኦክሳይድ፣ ቤዚክ ኦክሳይድስ፣ አምፎተሪክ ኦክሳይድ እና ኒውትራል ኦክሳይድ ላይ የኦክሲጅን ኦክሲዴሽን ነምበር +2 ነው። ፐሮክሳይድ ላይ ግን የኦክሲጅን ኦክሲዴሽን ነምበር -2 ነው። እነዚህ ላይ አሲዲክ ኦክሳይድ ላይ፣ ቤዚክ ኦክሳይድ ላይ፣ አምፎተሪክ እና ኒውትራል ኦክሳይድ ላይ የኦክሲጅን ኦክሲዴሽን ነምበር -2 ነው እንዳትረሱ። ፐሮክሳይድ ላይ ግን የኦክሲጅን ኦክሲዴሽን ነምበር -1 ነው። በዚህ ምክንያት ፐሮክሳይድ ከሌሎቹ ኦክሳይዶች ይለያል። ፐሮክሲ ሊንክ ያለው ነው። ኦኬ ቴንኪው ስለያችሁ። እንግዲህ አድማጭ ተመልካቾቻችን አሃቲዩብን ስለተከታተላችሁ እናመሰግናለን። ለጓደኞቻችሁ ሼር በማድረግ ብዙ የሃይ ስኩል ቪዲዮዎች ይኖሩናል። እንግዲህ ለጓደኞቻችሁ ሼር በማድረግ ላይክ እና ሰብስክራይብ እንድታደርጉ ጠይቃለሁ። አመሰግናለሁ።